ይህ የአዲስ 1879 የግርጌ ማስታወሻ ነው። ደጃዝማች ከበደ ተሰማ የታሪክ ማስታወሻ በሚለው መጽሐፋቸው ካሰፈሩት መረጃ ለመገንዘብ እንደሚቻለው ንግሥተ ነገሥታት ዘውዲቱ ያባታቸውን የአጼ ምኒልክን ዙፋን እንደወረሱ የሐረሩ ገዢ ደጃዝማች ተፈሪ መኮንንም ራስ ተብለው የንግሥተ ነገሥታት ዘውዲቱ አልጋውራሽና እንደራሴ ሆኑ። በዚህም በኢትዮጵያ ታሪክ ለመጀመሪያ ጊዜ ንግሥትና አልጋውራሽ ባንድ ላይ ወደ ሥልጣን የመጡበት ዘመን ነበር። ሴቷ ንግሥቶና ስትመጣ በሀገር አስተዳደር በፖለቲካ ልምድ ስላልነበራት አልጋውራሹ በአስተዳደር እንዲረዳት ታስቦ የመጡበት በመሆኑ በታሪክ የሁለትዮሽ አስተዳደር እንደሚባል የታሪክ ጸሐፍት ይገልጻሉ። ንግሥተ ነገሥታት ዘውዲቱ ለ13 ዓመታት ከስድስት ወር ኢትዮጵያን ሲመሩ ቆይተው መጋቢት 24 ቀን 922 ዓ.ም በተወለዱ በ54 ዓመታቸው በድንገት ታመው መሞታቸው ተነገረ። የንግሥት ነገሥታት ዘውዲቱን አሟሟት በተመለከተ እስካሁን ለብዙ ውዝግብ የሚዳርጉ ታሪኮች ተጽፈዋል። ቀይ አንበሳ በሚል ርዕስ የተጻፈው መጽሐፍ እንደሚያትተው ንግሥት ዘውዲቱ ከመሞታቸው ቀደም ብሎ ባለቤታቸው ራስ ጉግሳ ወሌ ዋድላ ውስጥ አንቺ ማርያም በተባለ ቦታ ከራስ ሙልጌታ ይገዙ ጋር ሲዋጉ ተገደሉ ይላል። ራስ ሙልጌታ የራስ ጉግሳን አንገት ቆርጠው ወደ አዲስ አበባ አምጥተው ለንግሥት ዘውዲቱ ሲያሳዩአቸው ንግሥቲቱ በድንጋጤ ሞቱ ሲል ቀይ አንበሳ መጽሐፍ ያትታል። ሌሎች ሰነዶች ደግሞ ንግሥት ዘውዲቱን ያስገደሏቸው አልጋወራሹ ተፈሪ መኮንን እንደሆኑና በስዊድናዊ ዶክተር አነር አማካኝነት በመርፌ መርዝ በመውጋት ሕይወታቸው በአንድ ጀንበር እንዲያልፍ አድርገዋቸዋል ሲሉ ጌታቸው መኮንን ኢትዮጵያና ንጉሠ ነገሥቱ በተባለው መጽሐፍ ገልጸዋል። ዘውዴ ረታ የቀዳማዊ ኃይለ ሥላሴ መንግሥት በሚለው መጽሐፋቸው ለንግሥተ ነገሥታት ዘውዲቱ ታማኝ የነበሩት ሰዎች ሲያወሩ እንደ ሰማሁት ብለው ያሰፈሩት መረጃ እንደሚጠቁመው አልጋውራሹ ዘውዲቱ ምኒልክን በመድኃኒት አስገደሏቸው እየተባለ የሚነዛውን ወሬ የንግሥቲቱ የቅርብ ሰዎች አይቀበሉትም ብለው ገልጸዋል። አንዳንዶች ንግሥት ዘውዲቱ አባታቸውን በመርዝ በገደሉት በስዊድናዊ ሐኪም አነር ወይም አይነር አማካኝነት ተገደሉ ሲሉ፣ ሌሎች ደግሞ በድመት አስመትተውባቸው ሞተዋል ብለው ይናገራሉ። ይህ ወሬ በሕዝብ ውስጥ ከመናፈሱ ጋር ተያይዞ ለአባትና ለልጁ ሞት ሙሾ ያወርዱ የነበሩ አልቃሾች ጥንትም ከቤታቸው ድመት አይወዳቸው ንግሥት ዘውዲቱን አነር ገደላቸው ብለው በሰምና በወርቅ የገዳያቸውን ማንነት እንዳወቁ ተናግረዋል። የንግሥተ ነገሥታት ዘውዲቱ አሟሟት ካልተፈቱ የግድያ እንቆቅልሾችና ሴራዎች መካከል አንዱ ሆኖ ተመዝግቧል። እርግጥ ነው ሞታቸው በተለያዩ መጻሕፍት ላይ ሲነገር አወዛጋቢ ነው፣ ብዙ ጥርጣሬዎችንም ይፈጥራል። ንግሥተ ነገሥታት ዘውዲቱ አባታቸው አጤ ምኒልክ ማሚቴ እያሉ የሚጠሯቸው የዋህ ደግ እንደነበሩ በሰፊው ተዘግቧል። ሆኖም ግን ይህን የዋህነታቸውን የተመለከቱ በዙሪያቸው የነበሩ በርካታ ቅጥፈቶችን ፈጽመውባቸዋል፣ ክህደቶችን አድርገውባቸዋል። የእርሳቸው ውሳኔ ያስመስለው ክፉ በደሎችን ፈጽመዋል። ለማንኛውም ግን ንግሥተ ነገሥታት ዘውዲቱ አሟሟታቸው እንቆቅልሽ እንደሆነ ነው። ውድ ቤተሰቦቻችን፣ አሁንም የተለያዩ ታሪኮችን ማቅረባችን እንቀጥላለን። ስለ አብሮነታችሁ
سلو داجنة تاتشو كالبنا مسكنا لن باكتاي عندي هون دامار ابن تمنسا المتعلن نمسكنا لن عديس أسرس من سباستي.